Selam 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ ማሳያችሁ ምንድነው በኮሜንት በጠየቃችሁ መሰረት ፎቶ እና ሙዚክ ምናምን ነገር አንድ ላይ አቀናብረን እንዴት ነው መስራት የምንችለው ምናምን ብላችሁ ለጠየቃችሁኝ እሱን አሁን እንዴት መስራት እንደምችሉ ላሳያችሁ ነው። በካይን ማስተር አፕ ተጠቅመን እንዴት መስራት እንደምችሉ አሳያችኋለሁ። ቀጥታውን ወደ አፑ እንሄዳለን። ካይን ማስተራችን ከፍታለን። ይሄንን ከከፈትን በኋላ እንደዚህ አይነት ኢንተርፌስ ነው የምናገኘው። ከዛ ምንድነው የምናደርገው እዚህ ጋር የፕላስ ምልክት ይታያችኋል። የፕላስ ምልክቱን አንጫንና እንደዚህ አይነት አማራጮች ይመጡልናል። አሁን ለዩቲዩብ ስለሆነ እኛ የምንሰራው 16:9 እናደርገው። ለቲክቶክ ከሆነ 9:16 ነው። እኛ ለዩቲዩብ ስለሆነ 16:9 እናነካዋለን። እንደዚህ ከነካን በኋላ እንደዚህ አይነት ይመጣልናል። አሁን ቀጥሎ ምንድነው የምናደርገው ፎቶ ነው የምናመጣው። ፎቶ ያዘጋጀነው ፎቶ እናመጣለን። አሁን ለእናንተ ለማሳየት ያዘጋጀሁት ፎቶ አለ። አሁን ሚዲያ ላይ እንገባና ሚዲያ እንነካለን። ከዛ ዚጋ ሶስት ፎቶዎች አዘጋጅቻለሁ። ይሄንን አንድ አንድ እየነካችሁ ታስገባላችሁ። ከዛ ራይት ክሊክ ዚጋ ትነካላችሁ። ይሄንን ልክ አሁን ያስገባችሁትን ማየት ትችላላችሁ እንደዚህ። እናሁን እነዚህን ደግሞ እናንተ ከፈለጋችሁ ሌላ ብዙ ፎቶ መጨመር ትችላላችሁ፣ ወይ ደግሞ ይሄንን ትንሽ ለማርዘም ከፈለጋችሁ አሁን ይሄ 1.4 ሰከንድ ነው። ወደ 10 ሰከንድ ከፍ ማድረግ ትችላላችሁ። 10 ሰከንድ ማድረግ ትችላላችሁ ፎቶዋችሁ እንዲረዝም ከፈለጋችሁ። እንደዚህ ያደረጋችሁ እቺን እየነካችሁ እቺን ወደዚህ መጎተት ነው። 10 ሰከንድ ታረጉታላችሁ። እንደዚህ ያረጋችሁ 10 ሰከንድ ታረጉታላችሁ። ራይት ክሊክ ታረጉና እንደገና ማየት ትችላላችሁ። ይሄን እንደዚህ ያጫውታችሁ ማየት ትችላላችሁ። እናንተ ብዙ ፎቶዎችን ማድረግ ትችላላችሁ። እንደፈለጋችሁ የተለያየ ነገር ማድረግ ትችላላችሁ። ይሄን እንደዚህ ከሰራችሁ በኋላ ምንድነው የምናደርገው ቀጥሎ ጽሁፍ ማስገባት የምትፈልጉ ምናምን የፈለጋችሁትን ጽሁፍ ምናምን ነገር ማስገባት ትችላላችሁ። ወይ የራሳችሁ ሚዲያ ስም ማስገባት ትችላላችሁ የፈለጋችሁትን። ወይ ስለ ዘፈን ምናምን የዘፈኑን ጽሁፍ ማስገባት ትችላላችሁ። ምንድነው የምታደርጉት እናንተ አሁን እዚህ ጋር ቴክስት የሚለውን ለማስገባት እዚህ ጋር ሌየር ይታያችኋል። ሌየር ትነኩና ቴክስት። አሁን ለምሳሌ የቻናላችሁ ስም እንዲታይ ከስር ከፈለጋችሁ እዚህ ጋር እቺን ተነኩትና ታምኔክስ ሚዲያ ልበለውኔ ሚክስ ሚዲያ ከዛ ኦኬ ለዋለሁ። ይህ ጽሁፍ መጣ። አሁን እናንተ ይህን ጽሁፍ እንታደረጉ የፈለጋችሁበት ቦታ ጋር ማድረግ ትችላላችሁ። ወይ እዚህ ጋር፣ ወይ እዚህ ጋር፣ ወይ ከላይ እዚህ ጋር ማድረግ ትችላላችሁ። የፈለጋችሁበት ቦታ ማድረግ ትችላላችሁ። እችን አሁን ምንድነው የምታደርጉ ፎንቱን ለማስተካከል እዚህ ጋር ኤ ይታያችኋላ። ኤ እዚህ ጋር ፎንቷን ማስተካከል ትችላላችሁ እንደፈለጋችሁ። እኔ አሁን በዚህኛው ላድርገው እስቲ። እንደዚህ ይችኛውን ላድርጋት። ከዛ ምንድነው የምታደርጉት ከለር መቀየር ብትፈልጉ ከለር የፈለጋችሁትን ማድረግ ትችላላችሁ። ሰማያዊ ቢጫ እስቲ ብናደርገው እንደዚህ ቢጫ አሪፍ ነው። ይህን እንደዚህ ታደርጉታላችሁ። ከዛ ደግሞ ምንድነው የምታደርጉት የጽሁፉን አኒሜሽን ማለት ነው መቀየር ትችላላችሁ። አኒሜሽን አሁን እዚህ ጋር አኒሜሽን ምት ኢን አኒሜሽን አገባቡን ለምሳሌ እንደዚህ እንዲገባ እንደዚህ ማድረግ ትችላላችሁ። እዚህ ጋር ስላይድ ከዚህ እንዲመጣ እነዚህን አማራጮች እናንተ ደስ ያላችሁ ማለት ነው። ከላይ ወደ ታች ይሄኛው እንደዚህ ብዙ አይነት አማራጮች አሉ። እናንተ ደስ ያላችሁም ማለት ነው ማድረግ ትችላላችሁ። እንደዚህ ማድረግ እችኛዋን ላድርጋት እችን ላድርጋት አድሜሽኑን አሁን ይኸውላችሁ ገብታችሁ እንደዚህ ማየት ትችላላችሁ።
አሁን ይህን ጽሁፍ ደግሞ በአጭሩ እንትን አጭር እንዳይሆንባችሁ ምን ታደረጉታላችሁ? ታስረዝሙታላችሁ ከፎቶ እኩል ማለት ነው። እንደዚህ ትይዙትና ታስረዝሙታላችሁ እንደዚህ። አሁን ምን ታደረጋላችሁ? አሁን እስቲ እኩል እንደዚህ እንዲመጣ ከዛ አውት ደግሞ አሁን አገባቡን የሰራ አውት ደግሞ እዚህ አውት አኒሜሽን የሚለው ይታያችኋል። አውት አኒሜሽን ታደርጉና ይህንን ደግሞ የፈለጋችሁት ይህንንም እንደፈለጋችሁ አወጣጡን ደግሞ ቅድም አሁን አገባቡን የሰራ ነው አወጣጡን እችን አወጣጡን እናደርገው እችን አወጣጡን እናደርጋት። አሁን እንደዚህ አድርጋችሁ ያው አገባቡ እንደዚህ መጣ። አወጣጡን ደግሞ ታዩታላችሁ። ያ አያችሁት አይደል? አወጣጡ እንደዚህ ይወጣል ማለት ነው። ቀጥሎ ምንድነው የምታደርጉት ደግሞ ሚውዚክ ማስገባት ከፈለጋችሁ ሚውዚክ እናንተ ቮይስ ማስገባት ትችላላችሁ። ቮይስ ራሱ ድምጻችሁን ማስገባት ትችላላችሁ። አሁን ሚውዚክ ላስገባ እዚህ ጋር ሚውዚክ ለማስገባት ኦዲዮ የምትሉት ትታያችኋለች። ኦዲዮ በስተቀኝ በኩል ኦዲዮን ትነኩና ታማረጣላችሁ። እናንተ ያዘጋጃችሁት የፈለጋችሁትን አሁን ለምሳሌ እኔ ለማስገባት ተከፍቷትና ቼ ፕላስ ምልክቷን ትጫናላችሁ። ከዛ በኋላ ራይት ክሊክ ታደርጋላችሁ። አሁን ለምሳሌ ልክ እንደዚህ ይመጣላችኋል። ግን አሁን እዚህ ጋር እናንተ መቆራረጥ ከፈለጋችሁ ድምፁን መቆራረጥ ከፈለጋችሁ ምን ታደርጋላችሁ? እናንተ አሁን ይህንን ከፈለጋችሁ አገባቡን መቀየር እንትን ትችላላችሁ። ይህንን ድምፁን ለመቀነስ ከፈለጋችሁ እዚጋ እቺን ድምጿ እዚጋ መቀነስ ትችላላችሁ። አሁን መቀነስ ትችላላችሁ ከፈለጋችሁ እንደዚህ እያደረጋችሁ አሁን ይህንን ስቀንሰው ድምፁን ትሰምታላችሁ። ከቅድሙ ማለት ሌላችሁ ቀንሰ እናንተ ይህንን ድምፅ ቀንሳችሁ የራሳችሁን ድምፅ ማስገባት ትችላላችሁ። ከፈለጋችሁ ደግሞ የራሳችሁን ድምፅ ማስገባት ትችላላችሁ። አሁን ከዚህ በታች ማድርጋችሁ አሁን ለምሳሌ 36 ኗር ወደ 10 ብናደርገው 8 ድረስ ብናደርገው ስሙ ታያቸዋ ድምፁን በትንሹ ነው የሚሰማው። እዚህ ላይ አሁን ደግሞ ሌላ ከፈለጋችሁ ምንድን ነው ዜሮ አድርጋችሁት አሁን ለምሳሌ ሌላ ዘፈን ተከፍቶ ከሆነ ዜሮ አድርጋችሁት መስማት ትችላላችሁ። ዜሮ አድርጋችሁ የራሳችሁን ቮይስ ማስገባት ትችላላችሁ። አሁን የራሳችሁን ቮይስ ለማስገባት እንዴት ነው የምታደርጉት? እዚህ ጋር ቮይስ ሴቭ ሆኗል ማለት ነው። አሁን ይኸውላችሁ ስሙት። አሁን የራሳችሁን ቮይስ ማስገባት ትችላላችሁ እንደፈለጋችሁ። ከዘፈኑ ድምፁ በላይ ሆንላችኋል። አሁን ድምፁን እኔ አሁን ይኸው እየተናገርኩ ድምፁ እየገባ ነው። የራሳችሁን አሁን ከፈለጋችሁ እናንተ እዚህ ጋር ቅድም የሚውዚቁ ነው አይደለ ዜሮ ያደረግነው። የሚውዚቁ አሁን እዚህ ጋር ወደ 8 ነው ያደረግነው። እዚህ ጋር ደግሞ የድምፁ አሁን እዚህ ጋር የድምጿን ከፈለጋችሁ ድምጻችሁን ያስገባችሁ ዜሮ አድርጋችሁ ይሄኛውን ደግሞ ይዚህ
መልሳችሁ ወደ ነበረበት 50 እዚ ለብታደርጉት ስሙታው ለማድርጁ ቋንቋ እናንተ እንደፈለጋችሁ ማረክ ትችላላችሁ። ድምጹን እንደፈለጋችሁ ማረክ ትችላላችሁ። ደስ ያላችሁ ማድረክ ትችላላችሁ። በዚህ ይሄን መስራት ትችላላችሁ። ሌላ ደግሞ ምንድነው የምታረጉት እዚህ ጋር ዲስፕሌዩን እዚህ ጋር አሁን ለምሳሌ ይሄን ፎቶ እዚህ ጋር አሁን እዚህ ጋር የሚተላለፍበት ትራንዛክሽን ይሄንን መቀየር ትችላላችሁ እናንተ እንደፈለጋችሁ። እቺኛውን እቺን ለመቀየር ትራንዛክሽን ምን ታረጉታላችሁ? እዚህ ጋር እቺኛውም ትራቨል አክቲቪቲ እቺን ተናቋታላችሁ። አሁን አያችሁ ምን አይነት ሞሽን እንደ ትራንዚሽን ሲያደርጋውን ፎቶን አያችሁት አይደለ? ከቅድሙ አሪፍ ነው። አሁን ይሄኛውንም እንደዛ እቺኛውን ተናቋትና ይሄንን ታረጉታላችሁ። አሁን አያችሁታ ትራንዚሽን ሲያደርግ በጣም አሪፍ ነው፣ ደስ ይላል። ያው በእንደዚህ መልኩ መስራት ትችላላችሁ እናንተ እንደፈለጋችሁ መስራት ትችላላችሁ። ሁሉንም ማሳያችኋለሁ፣ ጽሑፍ ማስገባት እንዴት እንደምትችሉ፣ ዘፈን፣ ከዛ ደግሞ ቮይስ እንዴት ማስገባት እንደምትችሉ፣ የፎቶን ትራንዛክሽን ማሳያችኋለሁ እንዴት ማድረግ እንደምትችሉ ምናምን ነገር። ሌላ ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ። በሌላ ስራ እስከምንገናኝ ድረስ ቪዲዮውን ከወደዳችሁት ላይክ አድርጉልኝ፣ ለሌሎች ይጠቅማል ካላችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ።